ተሰጥኦን ፍለጋችን ተጀምሯል። ዛሬም እንግዲህ ልዩ ልዩ ተሰጥኦ ያላቸው ልጆች ይዤላችሁ ወደ እናንተ መጥቻለሁ። سلام عليك سلام عليك
ኤሮግራፊ አላበላሽውማ ልክ ነኝ ራይላ ሰገረ ሰላም ናት ይመስገን ደና ሰራ ቆንጆ እሺ ስማኝ ልበል እሷ ሞክራችሁልኛል ብዬ ነው እሺ ስምሽ ማን ልበል ብሌ ነው አንቺ ብሌ የግሩፓችሁ ስም ደግሞ ይባላል ኢትዮ ደቡብ ኢትዮ ደቡብ የት ነው እየሰራችሁ ያላችሁ ቦሌ ክፍለ ከተማ ሚካኤል ወረዳ 1 ወረዳ 1 ውዝዋዜ እንዴት ነው የምትገልጹት ግን ውዝዋዜ ማለት ምን ማለት ነው ስሙን ቃል ይለኛል ቃል ይለሽ በጣም ወደው ስራ ነው በቃ በጣም ነው ወደውና በዛውም ልክ መስራት ሞክራለሁ ሰው ተሞክራላችሁ አለ ይሰራላችሁ እሺ የመጀመሪያ ስቆጥሩ ይሄ ነው ወይስ ለምን ሞክሩ ነገር ነበር በፊት ላይ ይሄ ነው በልምድ ነው ታ ውዝዋዜ ወይስ ተሰጥኦ በልምድ ተለማምዳችሁ ተማርታ ነው የማናነቅሽ የእናና ጉንደር ጉንደርኛ እዴክ ትሬኒንግ ስታደርጉ ይከብዳችሁ ነገር እንደው ይከብዳችሁ ዝዋዜ በጣም ያስቸግራችሁ ዝዋዜ ይኖራል አዎ አንዳንዴ ያው አሰልጣኛችሁ ስራ በሚተውንበት ሰዓት አማርኛ ምትምናምን ሷበልልሽ ሰዓት አማርኛ ምትንሰራለን ከልከን ይከብደን ብዙም ይላል ቀላል ስትሰሩ በጣም ቶሎ ምትይዙት ጉራጌኛ ጉራጌኛ እሱ ቀላል ነው በጣም እሺ ከትምህርታችሁ ጋር እንዴት ነው ታስቀምጡ ሳይ ተማሪዎች ናችሁ ሁላችሁ እንዴት ነው ታስቀምጡ ከትምህርት ጋር ከትምህርት መልስ አንዳንዴ በሰዓታችን እንገባለን ሰርተን እንወጣለን ግን ትምህርት ባለ ሰዓት ደግሞ ከትምህርት መልስ ከትምህርት መልስ አላችሁ መታመሰግኙ ሰው ይኖራል እንደግል ነግል እናቴን እናትሽን እዩ አመስግኛት እናቴ በጣም ወድሻለሁ ማለት እዚህ ስራ ላይ እንደጋባ እሷ ለምገፋፋኝ እና በጣም ነው ወዳት እሺ እኛም እናመሰግናለን እንዴት ነሽ እግዚአብሔር ይመስገን ስምሽ ማን ይባል ተዋወቅ ቤቴሌም ተሾመ ቤቴሌም የዚህ ግሩፕ አባል ነሽ? አህ እሺ። ትሬኒንግ የምጀምረው ስንት ሰዓት ነው? ጠዋት ላይ ነው ሁሌ ይላል? ጠዋት ሁሌ አንገባም በሳምንት 3 ቀን ወይ 4 ቀን ብንገባ ነው። እሱም ወይ 4 ሰዓት ወይ ደግሞ 6 ሰዓት እንገባለን በጊዜ ነው የምንወጣው 2 ሰዓት ብንሰራ ነው። የማናነቂ ነሽ አንቺ ከተወዛዋሽ? እናና ጎንደር እናና ጎንደር ትንሽ ታሳይኛለሽ እስክስታ? በባዶ ቢሆን ወይ እናጅባትና እሺ እናገኝቱ ግን ታይማ አይመጣም ካለ ሙዚቃ አይመጣም የሱ አድናቂ ነሽ በጣም እሺ ቀበሌውት ስትሰሩ የወጣት ማዕከሉት ስትሰሩ ቻሌንጅ ያደረጋችሁ ነገር ምንድነው አንቺን ቻሌንጅ ያደረገሽ ምንድነው አዳራሽ ለአብዛኝ በቃ ሙሉ አዳራሽ እና በቃ አዳራሽ ምን ይለው ውሃ ይለው ውሃ ይለው እሺ ወላሳ ነው ውሃ ይለው የገዛን ነው የምንጠቀመው ለራሳችን ማለት ነው እሱ በጣም ቻሌንጅ ያደረገን ማለት በጣም ደክሞን ነው የምንወጣው ለዛ በጣም ነው ቻሌንጅ ያደረገን አዎ ዝዋዜ ደግሞ ሲሆን ላባ አለው አይደለ አቧራም ይኖረዋልና መታጠብ ግዴታ ነው አዎ ስለዚህ ውሃ ይሟላ ውሃ ቢሟላ ደስ ይለናል እሺ ሌላስ ሌላ አዳራሽ ነው በቃ ማለት ይሄ በጊዜ ተከፋፍሎ ስለሚሰራ በጣም ነው ጊዜ የሚያጥራ ለመስራት ማለት ነው እሺ ተማሪ ነሽ አዎ እንዴት ነው ባላንስ የምታደርጊው ከትምህርትሽ ጋር ያው ትምህርት የራሱን የቻለ ነገር ነው ዝዋዜ ደግሞ ፍላጎቴ ስለሆነ ከትምህርት መልስ ነው አብዛኛው ጊዜ የምንገባው ቤተሰብ ድጋፍ ያደርጋል በጣም አንቺ በትሬኒንግ ነው ያመጣሽው ይሄንን ወይስ ተሰጥቶሽ ነበር ከመጀመሪያ ድሮም ማለት ሞክር ነበር ያው እንሱን አይተው አስቀብኝ ስለዚህ ቤተሰብ ነው ያመጣሽ አዎ ማመስገን የምትፈልጊው አካል አለ ድልስሽ ወንድሜ እና እናቴ አባቴ በጣም ነው ወዳቸው አመሰግናለሁ እሺ እኔ በጣም ነው ማመሰግን ጎበዞች ማይክ ለማናችሁ ነው? እሺ ለሳላችሁ ስለቀረበች እንዴት ናችሁ? ሰላም ነው? አላቋረጥኩኝ። አላቋረጥሽ? እሺ እንዴት ነኝ ግን እኔ ስወዛወስ? ከዋስነሽ? እሺ ትምሽ ማለት በእንተዋቅ
ሃይማኖት ሲሳይ ሃይማኖት ስን ጊዜ ሆነሽ እዚህ መስራት ከጀመርሽ አንድ አመት ጥሩ ነው አዎ ጥሩ ነው እሺ የመጀመሪያ ተሰጦሽ ጉዝዋዜ አዎ ጉዝዋዜ ነው ቤት ውስጥ ሰሪ ነበር በፊት ወይስ እዚህ ከመጣሽ በኋላ አይ በፊትም ሰራ ነበር ሰሪ ነበር አዎ ስንት ያክል ተማርሽ አምስት አሁን ወደ 6 ነው ወደ 6 እንዴት ነው የምታስኬጂ ጉዝዋዜ እዚህ መስራት ይኖርብሻል ደግሞ መማር አለብሽ እንዴት ነው ባላንስ የምታደርጊው ከክላስ መልስ እዚህ እንመጣለን ለትምርቴም ትኩረት ሰጥቼ አጠናለሁ ስለዚህ አይቀጭ እሺ በጣም ይከብዳችሁ ዝዋዛ ያለ ስትሰሩ ይከብዳል ሁሉም ቀላል እኔም ጎበዝ ነኝ አይደል አዎ ጎበዝ እሺ ማለት ግን ፈልጌው አካራ ለድስተር አዎ በመጀመሪያ ፈጣሪን አመሰግናለሁ ሁለተኛ ደረጃ ቤተሰቦቼን አሰልጣኞቼን አመሰግናለሁ እሺ ከካሜራ ጀርባ ስለሆነ ይቀበሉሽ እሺ እንዴት ነሽ ደህና እግዚአብሔር ይመስገን ወዝዋዜ እንዴት ነው ጥሩ ነው ያደክማል ግን አይደለ አረ አንዳንዴ ካለመሹ ሊያደክም ይችላል እንጂ ካለመሹ እንትን አይልም አይ አይከብድም እሺ ስምሽ ማን ነው ኤልዳና ብባላሉ ኤልዳና እዚህ ከመስራ ከጀመርሽ እንግዲህ ሆነሽ አንድ አመት እኩል የጀመራችሁት ማለት ነው እሺ ከትምህርት ጋር አይጋጭም ባላስ ታደርጋለሽ እሺ በልምድ እዚህ ከመጣሽ በኋላ ነው ያገኘሽው ወይስ ደግሞ ተሰጦሽ ነበር ከመጀመሪያ ተሰጦሽ ነበር ወዝዋዜ ውስጥ የሚከብድ ነገር ምንድነው ከባዱ ነገር ባህሪሽ ካልተስማማ ካን ሰው ጋር ይከብዳል በጣም ለመላመድና ስራውም አይመጣልሽም ካልተላመድሽ አባ ግሩፕ ሲሰራ ማለት ነው አባ ግሩፕ ስለምትሰሩ ፈገግታም ወሳኝ ነገር ነው አይደል እሺ አሁን ገብ ፈልጋ ካላለ ደስተሽ አዎ በመጀመሪያ ጊዜ እናትና አባቴን በሁለተኛ ጊዜ ደግሞ አሰልጣኝንና እዚህ ያደረሰኝ አምላኬን አመሰግናለሁ እንደው እናንተን ግን በውዝዋዜ የትልጠብቃችሁ ነው ተመልካቾችም የትልጠብቃችሁ ትልቅ ደረጃ አለ እሺ አመሰግናለሁ በጣም እናመሰግናለን እሺ ሳምራይ ዘመነ ባል እሺ በር ላይስ ቀድም ሳልተዋወቁሽ ገባው ከኔ ጋር ተዋውቀናል ግን ለተመልካቾች ይብዬ ነው ስም ሳምራይ ሞካርከሽ ሳምራይ ዘመነ ባላለው የኢትዮ ደቡል ዳይሬክተር ነኝ ዳይሬክተር አሰልጣኝ ማለት ነው አሰልጣኝ እሺ ከዚህ በፊት እንትን ተወዛዋጅ ነበርሽ አንቺ ትሰሪ ነበር የት ነበር የምትሰሪ ዝፊደል የሚባል ነበር ተወዛዋጅ ነበርሽ አዎ ብዙሽ አሁን ልጆችን ያፈራሽ ተሰጧቸው እንዲያወጡ ያደረክሽ ነው ተከታይውና
ቀበሌ ውስጥ መስራት የወጣት ማዕከል ውስጥ መስራት ቻሌንጅ የሚያደርገው ነገር ይኖራል? በጣም ቻሌንጅ አለው በርግጥ ግን ያው አሪፍ ነው ያው ፈቅደውልን እየሰራን ነው ትንሽ ደግሞ ቻሌንጅ አለው ቻሌንጁ ደግሞ የልጆች ፋሚሊ አለ በዛ ላይ ደግሞ ያው እንዳያችሁ ስብሰባ ምናምን አለ እሱ ነገር ያመቻቸን ከብዙ ነገሮች አንፃር እየሰራን ተመሰግናለሁ ግን ቻሌንጅ አለ በቃ ቻሌንጅ አለ ስልጣና ላይ የሚከብደው ነገር ምንድነው ስታሰለጥኝ ከልጆች ጋር ስትወይ የሚከብደው ነገር ምንድነው የሚከብድ ነገር የለም ግን ምን አለ እንት የልጆቹ ባህሪ ይችላል መስራት አንድ ላይ ተግባብቶ መስራት ሁሉም ልጆች እንዲግባቡ ማድረግ ትንሽ ተኔላ እንጂ ቻሌንጅ የለው አንቺ በሰራሽበት በምትሰሪበት ቡድን ላይ የነበረ እንደው አሁን ላይ ይዘሽ የመጣሽ ነገር ይኖራል ለዚህ እየጠቀመሽ ለዚህኛው ቡድን እየጠቀመሽ ነገር ይኖራል ከበፊት ምንም የለም እሺ እንደው ይሄ ቢስ ተካከለላቸው ይሄ ቢሟላላቸው ልጆቹ ትልቅ ደረጃ መድረስ ይችላሉ እኔም እንዳየሁት ጎበዞች ናቸውና ትልቅ ደረጃ መድረስ ይችላሉ የምትይው ነገር ይኖራል አዎ እንዳየሻቸው ልጆች ናቸው ገና ብዙ ነገር ይጣበቀባቸዋል ያው የሚታገዝ ካለ ያለውን ነገር እያመቻቸን የተለያዩ ስራዎችን መስራት ይችላሉ ከርሚያቸው በላይ ነው የሚሰሩት ያው እንደ ልጅ ጨዋታ አሸንፏቸው አይደለም ማለት ወደ ከክላስ ወደዚህ የሚመጡት የልጅነት ባህሪ ያላቸው እንደ ትልቅ ሰው ነው የሚያስቡት ልጅነት ጨዋታ ምናምን አይሉም እና ቢታገዙናል ትልቅ ደረጃ እንደርሱ ይመስለኛል ትምህርታቸው ላይ ደግሞ የደረጃ ተማሪ ናቸው ሁሉም አብዛኞቹ የሚተብ ገዛለው ግን የለው አዎ ግን የሚቀራን አይኖርም ያው እዚህ ሲመጡ አዎ ምንም አይሉ ነሽ አንቺ በግልሽ የማን አድናቂ ነሽ እነሱን ጠይቂያለሁ ያብዩት አብዩት ኦኬ እኔን የምታሳይ ነገር ይኖራል አዎ ደም ላሳይሽ እሺ ደስ ይለኛል አረምትዩ ማስተላለፍ የምትፈልጊ መልእክት ካለ እድንስጥሽ በመጀመሪያ የልጆቹን ወላጅ ሁሉንም አመስገን ፈልጋለሁ ምክንያቱም ፈቅደው አምኖ እኔ ጋር ልከዋቸዋል ሁለተኛ ደግሞ ወረዳው ፈቅደውልን እየሰራ ነው ሶስተኛ ቤተሰቦቼ ኦል ቤተሰቦቼ በጣም አመሰግናለሁ እናቴም ሞ ብለናልኛ ማዘሪ ደፋቻን ደጉልኝ ተመንደጉልኝ በጣም አመሰግናለሁ እሺ ወደ ተመልካቾቻችን ፕሮግራማችን ይሄን ይመስል ነበር በሚቀጥለው ሳምንት በሌላ ባለ ተሰጥኦ እስከምንገናኝ እስከ ሳምንት ቸር ቆዩልኝ እወዳችኋለሁ ቻው